ስለ አተምስ ግንዛቤ እንድኖረን እስቲ ይሄኛውን አሄኝ ብሎክ እንደ አንድ ኤሌመንት ነው ብለን እንወሰደው። ይሄ ኤሌመንት ቢሆን ይሄንን ኤሌመንት ለሁለት መክፈል ብንችል ለሁለት ብንቆርጠው ይሄንና ይሄኛውን እናገኛለን። አሁን እነዚህን ብሎኮች ፈርዘር ለሁለት ብንከፍለው ይሄኛውንም ለሁለት ብንከፍለው እነዚህ ሁለቱ ትንንሽ ክፍሎችን እናገኛለን። ከዚህኛው ብሎክ ከዚህኛው እነዚህ ሁለቱ እናገኛለን። ይሄንን ፈርዘር ብንከፍለው ይሄኛውንና ይሄኛውን እናገኛለን። ይሄኛውንም ለሁለት ብንከፍለው እነዚህ ሁለቱን እናገኛለን። ይሄኛውንም እንደዚሁ በተመሳሳይ መንገድ ብንቆርጠው ሁለት ሁለት እናገኛለን። ፈርዘር ይሄንን መቁረጥ ብንችልና ብንቆርጥ እነዚህ ትንንሽ የማይታዩ ትንንሽ ክፍሎችን እናገኛለን ማለት ነው። ስለዚህ እነዚህ ትንንሽ ክፍሎችን ፈርዘር አሁን በብላ እንቆርጣቸው። ይሄ አሲዩም አርጉ ይሄን ምን እንቆርጣው ይሄን ብሎክ በብላ ነው ምን እንቆርጣው ብትሉት ይሄን መቁረጥ ይቻላል፣ ይሄን መቁረጥ ይቻላል፣ ይሄኛውንም ፈርዘር መቁረጥ ይቻላል። እዚህ ጋር ስንደርስ ግን ለብላው ጫፍ ራሱ አይገኙም ማለት በጣም ትንንሽ በጣም ትንጥዬ ክፍል ይሆናል ማለት ነው። ይሄንን ትንንሽ ክፍል ነው አተምስ የምንለው። ምክንያቱም የሆነ ደረጃ ላይ ከደረስን በኋላ ያንን መክፈል የማንችለውን የኤሌመንቱን ክፍል አተምስ እንላለን። ለዚያ ነው አተምስ አር አንካተብል ኦር ኢንዲቪዚብል ወይም የማይካፈሉና እስከ መጨረሻ የማይቆረጡ የምንላቸው። ስለዚህ ኤሌመንት አን ኤሌመንት ኢዝ ኮምፖዝድ ኦፍ ዋን ካይንድ ኦፍ ማተር ኦር አተም ስንል ንጥረ ነገሮች ከአንድ አይነት አተም ነው የሚፈጠሩት ወይም አንድ አይነት አተም ነው የሚኖራቸው ስንል እነዚህ የአንድ ኤሌመንት ስለሆኑ እነዚህ ትንንሹ አተሞቹ አንድ አይነት ናቸው ማለት ነው። ስለዚህ የነዚህ ትንንሹ ክፍሎች እነዚህ አተሞች ስብስብ ማንን ይሰጣል? ይሄንን ትልቁን ኤሌመንት ይሰጣል ማለት ነው። ስለዚህ ይሄ ኤሌመንት አተም የማይቆረጥ ቢሆንም ሶስት ክፍሎች አሉት። ስለዚህ አተም ሶስት ክፍሎች እንዳሉ እነሱም ኤሌክትሮን፣ ፕሮቶን እና ኒውትሮን ይባላሉ። ተማሪዎች አሁን እዚህ ላይ መረዳት ያለባችሁ ኤሌመንቶቹ ከትንንሹ አተሞች ወይም የትንንሹ አተሞች ስብስብ ናቸው። እነዚህ አተሞች የሚባሉት አሁን እዚህ ላይ እንዳየነው አንድን ኤሌመንት ከፋፍለን ከፋፍለን የተወሰነ ደረጃ ደርሰን እስከ መጨረሻ መቀየር የማንችላቸው ወይም ለመቁረጥ የሚያስቸግሩ አይነት ደረጃ ላይ ሲንደርስ እነዚህ ትንሹ የኤሌመንቱ ትንሹ ክፍል እንላቸዋለን። እነሱንም አተሞች እንላቸዋለን ማለት ነው። ትንሽ ስለ አተሞች ግንዛቤ እንድኖረን ያቺ ትንሿ ክፍል የኤሌመንቱ ትንሿ ክፍል አተም ሶስት ክፍሎች አሏት። እነሱም ኤሌክትሮን፣ ፕሮቶን እና ኒውትሮን ናቸው። ኤሌክትሮን የምንለው የአተሙ ውጫዊ ክፍሉ ኤሌክትሮን እንላለን። የአተሙን ውስጣዊ ክፍሉን ኒውክሊዮንስ እንላለን። ኒውክሊዮን ማለት ፕሮቶን እና ኒውትሮንን የሚይዝ ማለት ነው። ስለ አተም ትንሽ ግንዛቤ እንድኖረን የኤሌመንቱ ትንሿ ክፍል መሆኗን ብቻ ነው እዚህ ጋር ማወቅ አለባችሁ። ከዚህ ተነስተን ኤሌመንቶችን ለሶስት ክፍለን ማየት እንችላለን። አንደኛው ሜታልስ፣ ሜታልስ የምንላቸው ብረታማ የሆኑ ንጥረ ነገሮች። ነን ሜታልስ ብረታማ ያልሆኑ ንጥረ ነገሮች እና ሜታሎይድስ የሁለቱን የብረታማ እና ብረታማ ያልሆኑ ንጥረ ነገሮች ባህሪ ያላቸውን ወይም መካከለኛ የሁለቱን ባህሪ አብሮ የያዙትን ንጥረ ነገሮች ሜታሎይድስ እንላለን። እስቲ ፔሪዮዲክ ቴብል ላይ እነዚህ እናያቸው። እዚህ ላይ እንደምታዩት ፔሪዮዲክ ቴብል ላይ ወይም ጊዜያዊ ሰንጠረዥ ላይ ኤሌመንቶች ናቸው የተደረደሩ። ወደ 118 የሚሆኑ ኤሌመንቶች አሉ። እንደምታዩት ከሃይድሮጂን በስተቀር ሌሎቹ ሊቲየም፣ ሶዲየም፣ ፖታሲየም ብሎ እስከዚህኛው ድረስ ያሉት ንጥረ ነገሮች ወይም ኤሌመንትስ ሜታል ናቸው። እነዚህንም ጨምሮ ማለት ነው። ወይም ብረታማ የሆኑ ንጥረ ነገሮች ናቸው። በመካከል ላይ በግሬይ ከለርዝ ሃይላይት የተደረጉት ቦሮን፣ ሲሊኮን፣ ጀርማኒየም፣ አርሰኒክ፣ አንቲሞኒ፣ ተለሪየም እና ፖሎኒየም እነዚህ
Metalloids nacho. Metalloids ye biratonna biratamma yalhunu netra nagarochin vahiri yazu maladam. Hydrogenim chamro nazi ke metalloids bestak anye bakul yallut eredictable lai bam gizayu centeraj lai yallut nen metalloids nacho maladam. Predictable life is the grava culia loot, hydrogenes, hmu, skezina, tachialu, F block, elementochinim, chamro, beretama, nitranagroch, nacho, macalai, begay, yalut, nezi, metalloid, nacho, bestak aniva culia loot, nezi, nin metals, wim, beretama, yalunu, nitranagroch, nacho. Selenazi, vadem, indethendalu. Savaya chonem metal kebret nen metalu ke metalu bemin indemillay metalloidu ke nen metalu ke metal indet indemillay yerasachu savay silalle predictable sinay bedem binayalen lahunu gin tinish indemegiya yemihon biratamma yehonu nitre nagerochin weyim nen metalochin ke nen metals indet melayet indeminchil tinish ni ተማሪዎች አንድን ኤሌመንት ወይም ብረታማ የሆነ ንጥረ ነገር ከነን ሜታል ወይም ብረታማ ካልሆነ ንጥረ ነገር የምንለይበት የራሳቸው የሆነ ጸባይ አላቸው። ለምሳሌ መጀመሪያ እስቲ የብረታማ ያልሆነ የሆኑ የንጥረ ነገሮችን ጸባይ እንይ። የመጀመሪያው ጸባዩ ማላቢሊቲ ነው። ማላቢሊቲ ማለት አንድ ብረት በመዶሻ ሲቀጠቀጥ ወደ ጠፍጣፋነት መቀየር ማለት ነው። ሜታሎች በመዶሻ ሲቀጠቀጡ እነዚህ ከጋሉ በኋላ ሲቀጠቀጡ ወደ ጠፍጣፋነት አይነት ነገር ይቀየራሉ ማለት ነው። ለምሳሌ ይሄ የምታዩት ጎልድ ነው ወይም ወርቅ አንዱ ብረታማ የሆነ ንጥረ ነገር ነው። ይሄን ጎልድ ሲቀጠቀጥ ይሄ እዚህ ላይ የምታዩት ድብልብል ነው እዚህ ጋር ሲቀጠቀጥ ወደ ጠፍጣፋነት ተቀየረ ማለት ነው። ይሄንን ባህሪ ብረታማ የሆኑ ንጥረ ነገሮች ብቻ ናቸው ማሳየት የምችሉት። ነን ሜታሎቹ ይሄንን ማሊያቢሊቲ ባህሪ አያሳዩም ምክንያቱም ተሰባሪ ናቸው። ሜታሎቹ አይሰበሩም ጠንካሮች ናቸው። ነን ሜታልስ ወይም ብረታማ ያልሆኑ ተሰባሪዎች ናቸው ማለት ነው። ይሄን ማሳየት የምችሉት ሜታሎቹ ብቻ ናቸው ወይም ብረታማ የሆኑ ንጥረ ነገሮች ናቸው። ሌላኛው የንጥረ ነገሮች ጸባይ ዳክቲሊቲ ነው። እዚ ሜታሎች ዳክታይል ናቸው። ዳክታይል ናቸው ማለት አሁንም ብረቱ ከጋለ በኋላ ተቀጥቅጦ ወደ ክርነት ወደ ዋየር ወይም ወደ ሹቦነት መቀየር ይችላል ማለት ነው። ይሄንን ባህሪ የሚያሳዩት ብረታማ የሆኑ ንጥረ ነገሮች ወይም ፔሪዲክተር ላይ ጊዜያዊ ሰንጠረዥ ላይ በስተቀኝ በኩል ያሉ ብረታማ የሆኑ ንጥረ ነገሮች ናቸው። ነን ሜታሎቹ ይሄንን ፕሮፐርቲ ያያዙ። ሌላ ሻይኒ አፒሪንስ ነው። ለኛ ባህሪያቸው ሻይኒ አፒሪንስ ማለት ሜታሎቹ ያብረቀርቃሉ። እዚህ ጋር የምታዩት ሜታል አሁን ይሄ የሚያብረቀርቅ እንደዚህ አይነት አፒሪንስ አላቸው። አሁን ለምሳሌ ወርቅ አይታችሁ ታውቃላችሁ። ወርቁን ብታዩት እንደዚህ የሚያብረቀርቅ አካል አለው ማለት ነው። በአጠቃላይ ብረታማ የሆኑ ነገሮች ንጥረ ነገሮች ሻይኒ አፒሪንስ አላቸው። ሌላው ባህሪ ኮንዳክቲቪቲ ነው። ኤሌክትሪሲቲን ማስተላለፍ መቻል አሁን እዚህ ጋር ኮፕ ግላስ ሲሆን ግላስ ነን ሜታል ነው። ኤሌክትሪክ አስተላላፊ እዚህ ጋር አምፖል ወይም የበራው ስቲል ወይም አይረን ሲሆን ነው ሜታል ነው ወይም ብረታማ የሆነ ንጥረ ነገር ነው። ሌላ ኮፐር ሲሆን ይበራል። ይሄ እንጨት ሲሆን አይበራም። እንጨት ኤሌክትሪሲቲን አስተላልፈ ኮፐር ያስተላልፋል ብረታማ የሆነ ንጥረ ነገር ነው። ግላስ አስተላልፈን ብረታማ ያለው ነው። ስቲል አይረን ያስተላልፋል አምፖሉ ይበራል። ስለዚህ ኤሌክትሪሲቲ አሁን እዚህ ጋር በልቡ አምፖሉ ሲበራ ያየነው ሜታሎቹ ኤሌክትሪሲቲን ስለሚያስተላልፈው ነው ማለት ነው። መጀመሪያ ቅድም ስለ አተም ስናይ አተሞቹ ሶስት ስትራክቸር እንዳላቸው ኤሌክትሮን ፕሮቶንና ኒውትሮኖች አሉ ብለናል። እነዚህ ኤሌክትሮንና ፕሮቶን ኤሌክትሮን ኔጌቲቭ ቻርጅ ፕሮቶን ፖዚቲቭ ቻርጅ አለው። እነዚህ ቻርጆች በሽቦ ማከል ሲንቀሳቀሱ ኤሌክትሪሲቲን እናያለን ወይም አምፖሉ ሲበራ እናያለን ማለት ነው። ስለዚህ እነዚህ አሁን ያየናቸው ኮንዳክቲቪቲን ትሊቲና ማላቢሊቲ አሁን ያየናቸው ጸባዮች ሜታሎቹ ወይም ብረታማ የሆኑ
ንጥረ ነገሮች ያሳያሉ። አሁን ያየናቸውን ጸባዮች ነን ሜታልስ ወይም ፔሪዮዲክ ቴብል ላይ በስተቀኝ በኩል ያሉት ንጥረ ነገሮች አሳዩም ማለት በዚህ መንገድ ብረታማ የሆነ ንጥረ ነገር ከብረታማ ካልሆነ በቀላሉ መለየት እንችላለን ማለት ነው።